በሚኖሩ ተሳትፎ ላይ ኢዚያ ከሐዋሳ ከተማ ወጣቶች ጋር ቆይታ አድርጓል። በጉዳዩ ላይ አስተያየታቸውን ከሰጡ መካከል ወጣት አብርሃም ጀንበር እንዳለው በሀገሪቱ በተለያዩ አካላት መካከል አሉታዊ ጉዳዮች እየጎሉ አለመግባባቶች ሲፈጠሩ ይስተዋላል። ለሀገራዊ ሁለንተናዊ ለውጥ ጠቀሜታ የሌላቸው አስተሳሰቦች ዘመናትን እየተሻገሩ ለብሔራዊ መግባባት ፈተናና እንቅፋት እየሆኑ መቀጠላቸውንም አመላክቷል። ሀገራዊ ውይይቱ የሚስተዋሉ አለመግባባቶችና ልዩነቶችን በማስወገድ ለዘላቂ ሰላምና ሀገር ግንባታም ጠቀሜታው የጎላ መሆኑን ተናግሯል። ሀገራችን ሰላም ካልሆነች ዋጋ የለውም፣ ተበታትና ትቀራለች። ስለዚህ በቅድሚያ ሀገራችን ምክክሩ ተዘጋጅቶላት ሰላም መሆን አንድ መሆን ይጠበቅብናል የሚለው ነገር አንጻር ነው። ስለዚህ ለሀገራችን ብሔራዊ ምክክሩ በጣም ጠቃሚ ነው ብዬ ነው የማስበው። ወጣቶች ነገ ሀገራዊ ኃላፊነትን የምንቀበል ትውልድ በመሆናችን ለሀገሬ ምን ድርሻ አበርክቻለሁ በማለት ራሳችንን ከመጠየቅ ጀምሮ ለምክክር መድረኩ ስኬታማነት የድርሻችንን ማበርከት አለብን ሲል ተናግሯል። ኢትዮጵያ ሰላም የሰፈነባት የስራ እድል አማራጮች ያሉባትና ያደገች ሀገር ሆና እንድትቀጥል ወጣቶች በውይይቱ ጠንካራ ተሳትፎ በማድረግ ለስኬታማነቱ አስተዋጽኦ ማበርከት አለብን ሲል ወጣት አብርሃም አመላክቷል። ብሔራዊ ምክክሩ ላይ ሁላችን ወጣቶች አስተዋጽኦ ማድረግ ብንችል በውይይቱም ወጣቱ ቢሳተፍ እና ሀሳብ ምክንያቱም አሁን ያለው ትውልድ ነገም የሚቀበል ትውልድ ነው እና የራሱን አስተዋጽኦ ቢያደርግ ከመንግስትም ከተለያዩ ተቋማቶች ጋር አብረን ቆመን አገራችንን የሚጠቅማትን ነገር ምን ያላደረግን የሚለውን ነገር ራሳችንን የምንጠይቅበት መድረክ መሆን አለበት እና ስለዚህ ወጣቱ በተቻለው መጠን ብሔራዊ ምክክር መድረክ የተቋቋሙ ኮሚሽኑንም ደግፎ እነሱም ቢችሉ ቢሳተፉበትና የተሻለ ለውጥ ማምጣት ቢችል ወጣቱ የተሻለ ነው ብዬ ነው የማስበው። ብሔራዊ መግባባትን ይበልጥ እያጠናከርን ለመሄድ በሀገር ደረጃ እንዲሁም በየማህበረሰቡ እሴቶች መሰረት ምክክር ማድረግ አስፈላጊ መሆኑን የተናገረው የሐዋሳ ዙሪያ ወረዳ ነዋሪ ወጣት ዳግም አበበ ነው። ለሀገር የሚበጀው ማወቅና መተግበር ያለበት ራሱ ዜጋ መሆን አለበት ያለው ወጣት ዳግም ሁሉም ዜጋ በመመካከር ለሀገር የሚጠቅመውን ገዢ ሀሳብ ማፍለቅ እንደሚገባ ማመላክቷል። በተለይም ወጣቶች የምክክር መድረኩ ለሀገር ዘላቂ ሰላምና ልማት የሚኖረው ፋይዳም ከግንዛቤ ውስጥ በማስገባት ባሲታ ለመለተን ግብ እንዲመታም የሚጠበቅብን መወጣት አለብን ሲል አቋሙን ገልጿል። እንደ ኢትዮጵያዊነት ሁላችንም አንድ ላይ ቁጭ ብለን ተመካክረን ለሀገራችን የሚበጀውን የሚሻለውን ነገር ማድረግ ያለብን እኛው ዜጎች ራሳችን ነን እና ከዚህ አንጻር እጅግ በጣም አስፈላጊ ነው። በሚያገኘው መድረክ ሁሉ ይህንን ነገር መደገፍ፣ ሀሳብ መስጠት፣ ዝም ብሎ ቤቱ ቁጭ ብሎ ወይም ደግሞ በሻይ ቡና የተለያዩ ሀሳቦችን እዛው እንትን ከማለት ወደ ሀገር ማምጣትና የሚበጀውን ማድረግ ያስፈልጋል። ወጣት ዳግም አክሎም ወጣቶች ከስሜታዊነትና ከምሬት በመውጣት ለነገ ጠንካራ ሰላምና አንድነት ይጠቅማል የምንለውን ሀሳብ ከመስጠት ጀምሮ በተለያዩ መንገድ ምክክሩ ስኬታማ እንዲሆን ተሳትፎ ልናደርግ ይገባል ብሏል። በውይይት ችግሮችን መፍታት የመሰልጠንና የዲሞክራሲያዊ ባህል መዳበር አንዱ ምልክት መሆኑን ያወሳው ወጣት ዳግም ይህ ካልሆነ ሌሎች እንደሚመቻቸው ባቀረቡት ሀሳብ ተገዢ መሆን እድል ስለሚያሰፋ ቅሬታዎች አይወገዱም ሲል ተናግሯል። ለውጥ የሀሳብና የድርጊት ውጤት መሆኑን የተናገረው ወጣት ዳግም የምንፈልገው ለውጥ ጠንካራ መሰረት ይዞ እንደሚመጣም በሀገራዊ ውይይቱ ተሳትፎ ማድረግና መግባባት ይጠይቃል ሲልም አመላክቷል። በምክክር መድረኩ መግባባት ላይ ለሚደረስባቸው ነጥቦች ስኬታማነትና ክትትል ሙሉ ድጋፍ ማድረግ ከሁሉም የሚጠበቅ ኃላፊነት ሊሆን ይገባልም ብሏል። በተለያየ መንገድ ይህንን ነገር ደግሞ መደገፍ አለበት፣ ሀሳቡን መግለጽ አለበት። ዝም ብሎ ብቻ የሆነ ምሬትና እቺ ሀገር ምናምን ከማለት ሀሳብ መስጠት ምን ይሻላል፣ ምን እናድርግ ተብሎ ሲመጣ ይህንን ነገር ብናደርግ የተሻለ ነው፣ እንዲህ ማድረግ አለብን የሚለውን የውስጡን ሀሳብ መግለጽ አለበት። ከዛም በኋላ ደግሞ ያ የገለጸውን የተናገረውን ሀሳብ በትክክል መሬት ላይ እንዲወርድ መታገል አለበት፣ መስራት አለበት። ከዛ በኋላ ነው ለውጥ የሚመጣው። ምክክሩ ዜጎች በሀገራዊ ጉዳዮች ላይ ሰላማዊ በሆነ መልኩ ጠንካራ መግባባት እንዲፈጥሩና የሀገር ፍቅር ስሜት እንዲያጎለብቱ ያስችላል ያለው ደግሞ ወጣት ቃለ አብሲራክ ነው። የምክክር ዓላማና ግብ የሀገር ጉዳይ በመሆኑ ሁሉም በየተሰማራበትና በየባህሉ መመካከርና ለጋራ አንድነት የሚጠቅም ነገር ማምጣት አለበትም ብሏል። በሀገራዊ ጉዳዮች ላይ ተመካክሮ በመግባባት ዘላቂ ሰላም ለማምጣት በሚደረገው ጥረት ወጣቶች በመሳተፍ የሚጠበቅብን መወጣት አለብን ሲል ወጣት ቃለ አብ አመላክቷል። ሀገራዊ ምክክር ጥሩ ነው። ነገሮችን ያው ሌላ መንገድ ከመፍታት ተመካክሮ ወደ አንድ አቅጣጫ መሄድ የእያንዳንዱ ወጣትም ሆነ ትልቅ የሁሉም የሀገራዊ ስሜት ነው እንደኔ እና አሪፍ ነው ብዬ አስባለሁ። ነገሮች በተለያየ መንገድ ከሚሄዱ ተመካክረን ሀገራችን ሰላም የምትሆንበትን መንገድ ብንፈጥ
ይሄ የሁሉም ሐሳብ ነው ብዬ አስባለሁ። መንግስት ብቻ አይደለም እቺን ሀገር የሚመራት፣ እያንዳንዱ ወጣት ነው ለመንግስት ትብብር ሲያደርግ አንድነት ሲኖር ሲስማማ ነው እቺ ሀገር ሰላም መሆን የምትችለው። ሞር ደግሞ የአባቶች የሃይማኖት አባቶችን አስተዋጽኦ የተሻለ ነው ብዬ አስባለሁ እና እዛ ቦታ ላይ በደንብ ቢሰራና ምክር ቢደረግ